ቤተሰብ ዛሬ እናንተ ለማዝናናት ነው የመጣሁት ይህ ፊት ለፊታችሁ ላይ ያለ ሰውዬ ማን ይመስላቸኋል እስኪ ገምቱ ገምቱ እነዚህ ሁለት ብላቴናዎች እነማን ናቸው ይሄ ልጅ በተለይ ማንን ይመስላል አብረን እንቆያለን እንስቃለን እናቴ ሰላም ጤና ይስጥልኝ ውድና እየተከበራችሁ ነው አትኖሲቲ ቤተሰቦች በ እያላችሁበት ሰላማችሁ እያልኩኝ እንግዲህ እንዳያችሁት ነው ይህንን ቪዲዮ ላይክ በማድረግ ትጀምራላችሁ እርግጠኛ ነኝ ማለት ነው ሌላም ሀሳብ አስተያየት ካላችሁ እንግዲህ ሀሳብ አስተያየት መስጣት ትችላላችሁ ማለት ነው የዳኒና የጽጌ መምጫቸው የመጡበት ትንሽ ወደኋላ እንመለስ ብዬ ነው ዛሬ ላይ እንደዚህ የሚያስቅ የሚያስደፍት ነገር እየሰሩ የነበረ ያ ልጅነታቸው አይናፍቀንም ፍቀ ይሄ የሚሰሩትን ስራ ማን ነው አስቡት እንግዲህ በጣም ነው የሚያስቀው እጅግ በእጅግ በጣም ማለት ነው አባት የመጣ አባት የትኛው አባት ሲሉ አላሙድ ሲሆን እንግዲህ ሀብታም አደለ አባቱ ሰ ስለሆነ ለዛ ነው እንደዛ የተሯሯጡት ማለት ነው ሌላም ነገር ነበረው ግን በአጠር ባለመልኩ ወደ እናንተ ላምጣላችሁ ብዬ ነው ከየት ወዴት እንደተደረሰ ለማየት የመጡበት ወይንም ደግሞ ምን ያክል ለውጥ እንዳለ ለማሳየት እና ለማስታወስ ያክል ወይንም ደግሞ ሁላችንም ወደኋላ ዞር ብለን እንድናስታውል ነው ይህንን ነገር ወደ እናንተ ያመጣውላችሁ ማለት ነው ምክንያቱም እንግዲህ ጽጌየም ያለችበትን ፎቶ አይታችኋል ጽጌ ምን አይነት ልጅ እንደነበረች ምን ይሰሩ እንደነበረ እንዴት አድርገው ሰውን ዘና ፈታ የሚያደርግ ስራ ይሰሩ እንደነበር ለማስታወስ ያክል ነው ለምንድን ነው ይህንን ነገር ያልኩት ዛሬ ላይ በጣም ብዙዎችን ያነጋገር ያለው የሰሞኑ ነገር ነው የዳኒ የሩታ እንዲሁም ደግሞ ያብርሽን ህይወት እንዲሁም የጽጌ ነገር እጅግ በጣም ብዙዎች ብዙዎችን ቁም ነገር ግራ ያጋባ ያስደነገጠ ነገር ነው እንዲሁም ደግሞ ሌሎቻችንንም ብዙ ነገር ያናገረን ነገር ነው አንዳንዴ ሰዎች ለእናንተ ምክንያት አድርገው ክፉ ነገር እንድትናገሩ ክፉ ሀሳብ እንድታስቡ የሚያደርጉን ነገር አለ ሰው ወዱ አይደለመች የሆነ ነገር ሳያይ ዝም ብሎ የሚሳደብ ሰው የለም በእርግጥ አንዳንዱም ሳያዳምጥ ምንድን ነው ብሎ ከግራና ቀኝ ሳይ ነገሩ ነገሩን እንደፈለገው ገና ወይ ታምኔሎ የሆነ ነገር አይቶ የፈለገውን ነገር የሚጽፍ አለ ግን ደግሞ በአብዛኛው ሰው ያይና የሚወዳቸው የሚያከብሯቸው የሆነ ነገር ሲሆኑ ይደነግጣሉ ይጨነቃሉ ማለት ነው እና በሰሞኑ ጉዳይ በተለይ ያልተነካኩ ከነገሩ ላይ የሌሉበት ሰዎች እናንተ አላችሁበት እየተባሉ ስማቸው እየጠፋ የሆነ ነው ያለው እና ስለዚህ እነዚህ ልጆች እነ ዳኒ እነ ጽጌ እነ ላይ ነበሩ ና በጣም የሚሰሩት ስራ በጣም አዝናኛ አስቅኝ ነው እንዳያችሁት ከብዙ በጥቂቱ ነው እንግዲህ ይንኛው ከዚህ የበለጠ ደግሞ በጣም በርካታ ነገር ነበረው በተለይ ጸጊ የገጠር ልጆና ዳኒ ደግሞ ከጓደኞቹ ጋር ልክ እንደሱ አይነት የሆኑ ፈላዎች ምናምን አንድ ላይ ሆነው እንዴት አድርገው ሴት ሲለክፉ ምናምን የነበር በቃ በጣም የሚያስቅ ነገር ነበር የሚሰሩት ማለት ነው ታዲያ ዛሬ ማን ነው ይህን ነገር ማን እንደዚህ የሚያስቅ የሚያዝናና ስራ እየሰራችሁ በአሁን ሰዓት በተለይ ደግሞ ባላችሁበት ዘመን ላይ ያንን ስራ መስራት ስትችሉ እንደዚህ አይነት ግራ የሚያጋባ የሚያስጠላ የሚያናድድ ስራ ለምን እንደምትሰሩ አልገባኝም አንዳንድ ጊዜ የሚያምርብን ስራና የማያምርብንን ነገር ወይንም ደግሞ የሚያምርብን አለባበስና የማያምርብንን አለባበስን ስንለብስ ሰዎች ብዙ ሀሳብ ይሰጡናል እኛ ግን የምንመርጠው የማያምርብንን ነው እና ሀሳብ ወደ ወደኋላችሁ ተመልሳችሁ ምን እየሰራን ነው ብለን ለማሰብ ትሞክራላችሁ በዚህ አጋጣሚ የአብርሽና የሩታ የትዳር ህይወት አደጋ ላይ እንደሆነ ብዙዎቹ እያሳሰባቸው ነው እኔ ነገር ፕራንክ እንደሆነ አይሚን አቃለኝ ግን መሀል መሀል ላይ ደግሞ በጣም የወጣ ነገር ሪል የሆነ ነገር እያየን ስለሆነ እንደገና ትልልቅ ሰዎችም የራሳቸውን ሀሳብ ሲሰጡ ሳይ ነገሩ ግራ ያጋባኛል እኔ ራሱ ማለት ነው መነሻቸው ምናምናቸው ሁሉ ነገር የውሸት እንደሆነ እያወቅን ማለት ነው ግን ለምን አብርሽ ራሱ እየመጣበትን ህይወት ታቁታላችሁ እንደዚህ ቢናገራት ሩታን ቢያስወጣት ቢገፋታትራት ቢሆነ ቢያመነጫጭቃት ምናምን ያንን ነገር ስናይ እውነት ነው የሚመስለን ከሱ አይተነው ነው ሰምተ ማናቂ ስለሆነ ግን ደግሞ ከፍቅር ጋር በነበረበት ሰዓት አብሮች ታውቃላችሁ በተለያየችው ሰዓት ገመድ ይዞ ሄዶ ስንት ሙሉ ጫካ ዱር ለዱር አድሮ ምናምን ከዛ ቤተሰቡ ተገኘ ከተባለ በኋላ ደስታ ሆኖ ምናምን ብዙ ነገር አይተናል ከዛ አንጻር ስንመጣ ስናየው ይሄንን ነገር የውሸት መሆኑ ለእኛ ብዙም አያጠራጥረንም አያዳግተንም ብዬ ስለማስብ ነው ከምንም በላይ እኔ ትንሽ ነገሩ ገር አጋባይ ለምንድን ነው ዳኒ የሆነ ነገር ሲሰራ አይታችት ከሆነ የበአለት እንዲሁም ከበአል በኋላ ከተረቁ በኋላ ከነጽጌ ጋ እያደረገ ያለው ነገር የወጣ ነገር ነው አብረ ሲኖሩ ሲሰሩት ያልነበረ ነገር ነው በተለይ ለእኔ መነሻ ማድርገው እን ልጁ ምንሆነ ያልኩበት ቀን የሁለትም ደግሞ በፕራንኩ መካከል የሆነ የተቀየረ መሰለኝ ሁላ በቃ እየተናደደ በዛው ልክ ሌላ ነገር ውስጥ የገባ መሰለኝና በዛ ለሊት ከሌሊቱ ሰባት ሰዓት መኪና አስነስቶ በር ከፍቶ እያንዳንዳቸውን ቤት እንደዚህ በቃ ከዛና ከዛ ደብድቦ ምናምን አስነስሰው ተኝተዋል በዛን ሰዓት በድንገት በራችሁ ሲደበደብ መኝታ ቤታችሁ ሲቀጠቀጥ ምን መጣ ብላችሁ እንዴት እንደተነሱ ምናምን አይታችኋል ከምር እኔ ብሆን በዛ ሰዓት በጣም የውሃዎችና ታጋሾችነታቸውን ያየውበት የጨዋነታቸውንም ጥግ ራሱ ምናልባት ይመስለኛል እነሱም የልጅ ጤንኛ አደለም አበደ ብለው ነው መሰለኝ ካሜራ ይዞ ከዛ በኋላ ቮሮኒካን ብሎ እንደዛ ያበደበት ቀን ሲቀጥል ደግሞ ጽጊን ራሱ ሲመታት እንዴ አይተውት ሰምተውት የማያውቁት ነገር እና በጣም ከባድ ነገር ነበር ስለዚህ ከዛን ጊዜ በኋላ የእውነት አደረገው በቃ እንደውም ጋሜራማኑ እንዲ የአንተ በእናተ በቃ ተረጋገው ቅር ይቅርታ ጠይቃችሁ የነበረው ነበረው ስለዚህ እንደዚህ አይነት ነገር ሲሰራ አላቅም ምን አስቡ እንደሆነ ነገር ምን እንደሆነ ምናምን ግራ ይገባኛል ለምን በራሱ ፍቃድ ነው የሚሄደው የሰውን ስሜት ሳያዳምጥ ከኋላ ምን ይመጣል የሚለውን ነገር አላሰበም ጸጌ እንደምታቋት በጣም ተናዳለች ተናዳበታለች ከታረቁ ገና ትንሽ ቀናቸው ነው አደለ ስለዚህ ይህ ነገር እያለ እንደገና ደግሞ ሌላ በተለይ ደግሞ እነዚህ አብርሽ እና ሩጣ የገቡ ናቸው ብዙ ስበብ ብዙ ምክንያት አላቸው ትንሽ ምክንያት ነው የሚበቃው የእነሱን ስም ለማጥፋት በጣም ትንሽ ምክንያት ስለሆነ በእንቅርት ላይ ጆሮ ደግፍ የሆነ ነገር ነው ያለው አንደኛ ነገር ሽማግሌ ማሰደብ ነው እንደኔ እኔ ማለት ነው ሽማግሌዎችን ማስወቀስ ነው ለምን ካላችሁኝ የመጡበትን ህይወት ታውቃላችሁ ከዛ ሁላ አንጻር እንግዲህ ይሁን ተባብለው ቤተሰቦቻቸውን ሁላ ብዙ ነገር አለ ከናብሮች ቤተሰብ እና ቤተሰብ ጋር ትንሽ ከባባር ነገሮች ቀላል የማይባሉ ነገር ግን ከባባር ነገሮችን አሳልፈው ነበር ያ ሁላ ነገር ሆኖ ተስተካክሎ እንግዲህ ትልልቅ ሽማግሌዎች የተከበሩ ሰዎች ሄደው በቃ አጥፍተና ሁ ሁሉ ብለው ነው የጠየቁት የአብሮች ቤተሰቦች ታውቃላቸው አደለ አጥፍተናል እና ይቅር ብለው ያ ነገር ተስተናግዶ ልጆቻቸው በሀገር ወግ ባህል ስርአቱ እንዲዳሩ አድርገው በሽምግልና አድርገዋል አደለም ይሁ በአንድ ትልቅ ነገር ነው ስለዚህ ደግሞ የአባቶችን ይህንን ንውላ ልፋት ለምንድን ነው እንደገና እነሱ ነው የምታስጠቁሩት እነሱ ለምን ታሳዝኗቸዋላችሁ? የውሸት በሆነ ስራ እንደዚህ ማሳዘን አይደብርም እኔ ሩታ ትናንትና እንደዛ ስትሆን የእውነት በጣም ነው ያሳዘነችኝ በጣም እና ለዚህ ኩሉ ዋና መንሳኤ ምክንያቱ ዳኔ ነው ልላችሁ ፈልጌ ነው ይህንን የመሰለ ልጅ እዚህ ደርሶ እንግዲህ አስቡት ለመበጥበጥ የሰው ሚስት ናት ብሎ ለማለት የደረሰ ሰው ግለሰብ ስለዚህ ትንሽ ከብዳልና ወደ ራሳችሁ እንድትመለሱ ነው እኛን የሚያስቀን ነገር ነው የምንፈልገው እኛን የሚያዝናናን ነገር ነው የምንፈልገው አይደል ቤተሰብ ምንም ይሄ የሚያባላ፣ የሚያሳዝን የሚያጣላ የሚያቦጫጭቅ ምናምን ነገር እናንተ እኮ እዛ ሆናችሁ ነው እዚህ እኮ በእናንተ ምክንያት እኔ የሚገርመኝ በጣም የሚጣላው ህዝብ ብዛቱ ማለት ነው ስለዚህ አቀባባችሁት በጣም ተጠራጥረዋል ብዙዎች ያሄ ነገር እውነት ነው ወይ ውሸት ነው እያሉ ግራ የተጋቧሉ በእናንተ ምክንያት እንግዲህ አንዷ ደግሞ ራሷን አጠፋች እየተባለ ይኸው እየተወራላችሁ ነው ስለዚህ ነፍሳቸው እስኪወጣ ድረስ የሚወዷችሁ ሰዎች እንዳሉ እንድትገነዘቡ ፈልጋሉ እኔ አንዳንድ ጊዜ እን መስተፋቅር ነው እንዴ ላለው ለምን ልታውቃላችሁ አይ ልጆች በጣም አንዳንድ ጊዜ በቃ የሌለ ስሜት ውስጥ ገብተው እነሱ የሆነ ነገር ኮሽ ባለ ቁጥር ከዚህ ላይ ባህር ማዶ ላይ ሰው ቤት ራሳቸውን የሚታመሙ በእናንተ ምክንያት የሚያለቅሱ የሚጨነቁ እንግዲህ እውነት የሚሆን ውሸትን ባላቅም ራሷን እስከ ማጥፋት እንግዲህ ደረሰች ስለዚህ ለዚህ ሁሉ ምክንያት እናንተ ተጠያቂ ናቸው ማለት ነው አያቸው አደለ ስለዚህ እናዚህ መቀጣት አለባችሁ ዳኒ በተለይ የእውነት ሪል ከሆነ አድርገው ከሆነ በደንብ በህግ ምን ህግ አለ እንዳትሉኝ ይኖራል ህግ በደንብ መቀጣት አለበት በደንብ ማለት ነው ሴትነታችንን እኮን ያስገፋው ሴትነታችን አስገፋ በቃ አዋረድክን በአደባባይ ስለዚህ መቀጣት አለበት ልኩን ማግኘት አለበት ሲጀመር እንደዚ አይነት ስራ ድጋሚ እንዳይሰራ መደረግ አለበት ይህ ግለሰብ ማለት ነው እንደዛ ተወዳጅ እንዳልነበርክ ያክል ደግሞ አሁን በሰው ዘንድ ብዙ ተጠይ ይሆናል